የሳውዲ አረቢያ መንግስት ፉሊ ፈንድ የሆነ የማስተርስና ፒኤችዲ ዶክተራል ዲግሪ ፕሮግራም አፕሪል 30 2023 የሚጠናቀቅ ነጻ የትምህርት ዕድል ይዞላችሁ መጥቷልና አፕላይ ታረጉ ዘንድ ስንጋብዛችሁ ከታላቅ አክብሮት ጋር ነው። ሰላም ክብራትና ክብራን ፍሪስኮላርሺፕ ኦፖርቹኒቲ የምንገልጽበት ዝግጅታችን ጀምሯል። አክብሮታችሁን ሰብስክራይብ፣ ላይክ እና ሼር በማድረግ ትገልጹልን ዘንድ ከታላቅ አክብሮት ጋር ስንገልጽላችሁ የካሊፋ ዩኒቨርሲቲ ስኮላርሺፕ ፉሊ ፈንድ በመስጠት እጅግ የታወቀ ነው። በሀገረ ሳውዲ አረቢያም ትልቁ የሚባለው ሲሆን ለብዙዎቹ ነጻ የትምህርት ዕድል በመስጠት ተመስጋኝነትን ያገኘ ሲሆን ሁሉም ናሽናሊቲዎች ማመልከት የሚችሉት የካሊፋ ዩኒቨርሲቲ ስኮላርሺፕ ማስተርስና ፒኤችዲ ዲግሪ ዶክተራል ፕሮግራም ላይ አመልክቱ ብሏቸዋል ማለት ነው። በዚህም የመኖሪያ ወጫችሁ ራንዶ ቲኬት ፉሊ የሆነ የትምህርት ወጫችሁን በሙሉ ሸፍኖ እንደሚያስተምራችሁ የገለጸ ሲሆን የኪስ ገንዘብንም እንዲሁ እና ሌሎች የኬልዝ ጋር የተሻሻሉ የተያያዙ ሄልዝ ኢንሹራንሶችን የሃውስ ዩኒቨርሲቲ አኮሞዴሽን አለው። ቴክስት ቡክ ፕሮቫይድ ያደርጋል እና በጣም ደልቀቅ ያለ እንደሆነ ይነገርለታል ማለት ነው። ለማስተርስ ፕሮግራም ለብቻው ፉሊ ፈንድ የሆነ ቲዩቴሽን ፊ ከፍልላቸዋል። በተጨማሪ 4000 የሚደርስ ዩናይትድ አረብ ኤምሬት ድርሃም የኪስ ገንዘብ ይሰጣል። የሜዲካል ኢንሹራንስ አለው። ሰፖርት እንዲሆኑ ሌሎች ኢንተርናሽናል ሪሰርች እና ኮንፈረንሶችን በተለያየ ሀገራት የተዘጋጁትን ወጫችሁን ሸፍኖ እንደሚያሳትፋችሁም ገልጿል ማለት ነው። ማስተርስ እና ዶክተራል ትሬሊንግ አንድ ላይ ደግሞ ኤምኤስሲ ስትሆኑ 8000 የዩናይትድ አረብ ኤምሬት ድርሃም፣ ፒኤችዲ ደግሞ 12000 የኪስ ገንዘብ ይሰጣል ማለት ነው። በዚህም ማመልከት የምትፈልጉ በሙሉ ኤሊጂብል ክራይቴሪያ ነው። ከኤሊጂብል ክራይቴሪያ መካከል የመጀመሪያ ዲግሪያችሁን ኦልሬዲ የጨረሳችሁና ለማስተርስ አመልካቾች አክቹዋል ዲግሪውና ትራንስክሪፕቱ እጃችሁ ያለ፣ ለባችለር አመልካሚን ለፒኤችዲ ዶክተራል ደግሞ ማስተርስ ዲግሪያችሁን የጨረሳችሁና ሪሰርቻችሁ እንዲሁ በኤክሰለንት ያለቀ መሆን ይኖርበታል ይላል። በምታመለክቱበት ጊዜ እኛ የአፕሊኬሽን ፖርታሉ ዲስክሪፕሽን ቦክስ ላይ ስንገልጽላችሁ ጋይድላይን ከፈለጋችሁ ደግሞ ቴሌግራም ቻናላችን ላይ መታችሁ መጠየቅ ትችላላችሁ። ጋይድላይኑ ሙሉ ጋይድላይኑ እዛ ላይ እንሰጣችኋለን። ፈርዘርም የምናማክረው ጉዳይ ካለ መደወልም ኮሜንት መጻፍ ይቻላል። አፕሊኬሽኑ ኦንላይን ነው። ኦንላይን በምታመለክቱበት ጊዜ እያንዳንዱን ፎርም መሙላት ይኖርባችኋል የተጠየቃችሁትን። ስለዚህ በኢሜይል የሚላክላችሁ አትሊስት ቱ ሪፈረንስ ትገልጻላችሁ። ያ ሪፈረንሳችሁ በኢሜይል የሚጠየቀው ኢሜይሉን መመለስ መቻል አለበት። እሱ ኢሜይል የማይመልስ ከሆነ ከሁለት አንዳችሁ ሰዎች ዲስኳሊፋይ ነው የምትሆኑ። ስለዚህ ሪፈረንሳችሁን ኢሜይል በደንብ መመለስ የሚችል እናንተን የሚያውቃችሁ አስተማሪ የዩኒቨርሲቲ ሌክቸረር መሆን ይጠበቅበታል ማለት ነው። ከጃንዋሪ 15 እስከ አፕሪል 30 ድረስ ሰከንድ ራውንድ የመመዝገቢያ ጊዜ ስለሆነ የካሊፋ ዩኒቨርሲቲ ስኮላርሺፕ የማመልከቻ ሊንኳን ዲስክሪፕሽን ቦክስ ልንገልጽላችኋለን። ለሚኖራችሁ ማንኛውም ሀሳብ፣ አስተያየት ኮሜንት ቦክሳችን ክፍት ነው። አመልካቾች መልካም እድል እንዲገጥማችሁ በድጋሚ ስንመኝላችሁ፣ ለሚኖራችሁ ማንኛውም አስተያየት የምንገልጽላችሁ ቴሌግራም ቻናላችን በመቀላቀል እዛ ላይ ዲስከስ ማድረግ እንችላለን። ሰላም።